በአብዛኞቻችሁ ጥያቄ መሰረት እንግዲህ አንድ ቦት አዘጋጅቼ ነበር እዚህ ጋር ቦቱን ለምትመለከቱት አብዛኞቻችሁ የመረጣችሁት እንዴት አድርገን ኦንላይን ላይ ገንዘብን ሰርተን በባንክ መቀበል እንደምንችል አሳየን ብላችሁ ብዙ ሰዎች ጥያቄ ጠይቃችሁ ነበር ማለት ነው። ነገር ግን የኦንላይን ቢዝነሶችን ከማሳየቴ በፊት ኦንላይን ላይ ገንዘቦችን እንዴት አድርጋችሁ መስራት እንደምትችሉ ከማሳየቴ በፊት ገንዘብ የምትቀበሉበትን መንገድ ማመቻቸት መቻል አለባችሁ መጀመሪያ ማለት ነው። ምክንያቱም ኦንላይን ላይ በጣም ለፍተን ገንዘብን መቀበል ካልቻል ምንም ጥቅም የለውም ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ እንዴት አድርጋችሁ PayPalን መክፈት እንደምትችሉ ለማሳየት ነው የመጣሁት ማለት ነው። ስለዚህ የPayPalን አካውንት ከከፈታችሁ ኦንላይን ለየትኛውንም አይነት ቢዝነስ ብትሰሩ በPayPalአችሁ መቀበል ትችላላችሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምናላችሁ ውድና ተከበራችሁ የሱቴክ ዩቲዩብ ቻናል ቤተሰቦች በእያላችሁበት ሰላማችሁ ይብዛልኝ። ዛሬ ጀላችሁ የመጣሁት ቪዲዮ ብዙ ሰዎች ጠይቃችሁኝ ነበር፣ በኮሜንት እየገባችሁ ጠይቃችሁኝ ነበር። ከዚያም በኋላ ቮት አዘጋጀሁኝ። በቮቱ መሰረት ደግሞ ፍላጎታችሁን አየሁ ማለት ነው። በጣም ፍላጎት አሳይታችኋል በኦንላይን ላይ እንዴት ገንዘብ መስራት እንደምትፈልጉ። ሁላችሁም እንግዲህ ፍላጎታችሁን በቮት አማካኝነት እንዲሁም ደግሞ በኮሜንት ላይ እየገባችሁ ብዙ ሰዎች ጥያቄ ጠይቃችሁኛል ማለት ነው። ስለዚህ ዛሬ ጀላችሁ የመጣሁት ቪዲዮ መግቢያ ላይ እንደነገርኳችሁ እንዴት አድርጋችሁ PayPal አካውንትን መክፈት እንደምትችሉ አሳያችኋለሁ ማለት ነው። ስለ ኦንላይን ቢዝነስ ስነግራችሁ የኦንላይን ቢዝነሶች ዛሬ በጣም ሞልተዋል ኢንተርኔት ላይ ማለት ነው። በጣም የኦንላይን ብዙ አይነት የኦንላይን ቢዝነሶች አሉ ማለት ነው። ነገር ግን ትዕግስትን ይጠይቃሉ ማለት ነው። በትዕግስት ከሰራችሁት በጣም ቢዝነሳችሁን ኦንላይን ላይ ማሳደግ ትችላላችሁ ማለት ነው። እንዲሁም ደግሞ በጣም ብዙ ኢትዮጵያውያን ኦንላይን ላይ ቢዝነስ ቢሰሩም ገንዘብ የምትቀበሉበት መንገድ አልነበረም ማለት ነው። ብቸኛው አማራጭ ምን ነበር? በዌስተር ዩኒየን የሚከፍሉ ዌብሳይቶችን እየፈለጉ መስራት ነበር ማለት ነው። ዛሬ ግን መቀበል የምንችልበት አሪፍ መንገድ መጥቷል ማለት ነው። እሱም ደግሞ ምንድነው? በPayPal አማካኝነት PayPalን ትከፍታላችሁ። በPayPal የኦንላይን ገንዘባችሁን መቀበል ትችላላችሁ። ከዚያም በኋላ የPayPalን ገንዘብ ደግሞ በዙም አማካኝነት ወደ አዋሽ ባንክ ማስገባት ትችላላችሁ ማለት ነው። ይሄ በጣም አስደሳች ዜና ነው፣ በተለይ ለኛ ለኢትዮጵያውያን ማለት ነው። ስለዚህ የPayPalን አከፋፈት ዛሬ አሳያችኋለሁ። ከዚያም በኋላ በሌላ ጊዜ ደግሞ በPayPal መቀበል የምትችሉትን የኦንላይን ቢዝነሶች ያያችኋለሁ ማለት ነው። ለምሳሌ እዚህ ጋር ተመልከቱ። በኔ ኢሜል በየቀኑ አንዳንድ ዶላር የሚከፍል ስራ ይገባልኛል ማለትም ሰርቬይ ነው። ሰርቬይ ከፈጸም $1 ተወዛለ፣ 1.5 ምናምን ዶላር ተወዛለ። በተደጋጋሚ ብዙ ኢሜሎች ይገቡልኛል። ያን ሰርቬይ ስፈጽም አንዳንድ ዶላር ይከፍልኛል ማለት ነው። ከዚያ በኋላ እነዚያ ዶላሮች ተጠራቅመው $100 ማድረስ ቀላል ነው። አንድ ሰርቬይ ስትፈጽሙ $1 የሚከፈላችሁ ከሆነ $100 ማድረስ ቀላል ነው ማለት ነው። ስለዚህ ኢትዮጵያ ያላችሁ ወንድሞቼና እህቶቼ ይሄን ቪዲዮ ለእናንተ በጣም ስለሚጠቅማችሁ መከታተል እንዳትዘነጉ። ምክንያቱም መጀመሪያ የPayPal አካውንት አሳያችኋለሁ ለዛሬ ማለት ነው። በዋናነት የPayPal አካውንትን እንዴት እንደምትከፍቱ